قني جاچو كف كنيغا زورو تقيره زوري انجي ها ولت صوص يا مجرشا يندي ايو ايو ودني زرغو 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 بزيو لسامنت ادغنيا بر ميكفتلت بزيو لسامنت ادغنيا بركت ودجو يميمتا سوال بزيو لسامنت اساما يازو بركت يلقغال زندو يازو فيزا يلقغال كنيغار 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 ان هولت سوس تلقغا تلقغا تيننت تلقغا سلام تلقغا عند سوچو هامي كف ارغو عندي كف عيني تشفنال شاون قني جاچو كف ارغو عندي لصلي بزي اج لاي يتينيوم كني كبارا كهزو جمرو يتينيوم يبدل سنسلت يقورت يهاتيا سنسلت يقورت يبدل سنسلت يقورت يهاتيا سنسلت يقورت اهون جاچو لاي الله بدل ينسا جاچو كف سبات غزي يغزابر اسات بلو آند هولت سوس آرات أمس سدس يمجرشا كنج كف كف اجاتشو لاي ام بدل الناتيات النسا اجياتشو لاي انت هاي للف يا يسوس دمي لف اتقباتشو يالون سو جربون يازوتاون بي يسوس بلاج انقطاتشون زك ارغول ايني جفل من علين يجيتا منفس يمتو سالاسا سو سووش مكابرنا سو سيموت اند ميتاقلل كوفن يتاسرو سووش بجنغفا بدقمت ببشتا يتاسرو سووش اند موت سوهونو كأغراتشو تفر اسكا انقطاتشو درس يتاسر سنسلت سيبتات تس آيالو عند لينو يكزابير منفس قوائوس الفوسي نكاتشو يأيوت زم بلو لك يكزابير هاي البلاتشو لأي سيالف يكزابير منفس نيتناغر سيالف عروغيون نگر كرايشو لأي وسدالو عالو بشتا يزو يمتاسو تيننت يزو ينسان بسمونا بلبسو لأي تدارو لأي مولد عالمكنا ون يرا لبسو او نسا يوتا عند موت سو يهوني ورقالو بسماتش تسرى دقمت متت زهار اقابي يميبالو بيتسب زرارك ميمتا مرقمم كلاياتشو لأي سبران ست بلون سوس جيزي ييسوس لالو يكزابير لجون ييسوس نياكبران مفتاتي هونال سلالين لسالي ييسوس ست عفرو مريتو اسات انديهون اب باتيو تصلي يالو يسوس ثانك يو اباكو امسغنهالو هولت يسوس سوس الف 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 ما قوم ما يشلم يكزابر ساعتي يالفن يس يكزابر ساعتي يالفن ما قوم ما يشلم ما قوم ما يشلم يكزابر ساعتي يالفن ما قوم ما يشلم عمل طويلين يا لقيت عمنفس بشتا تشكموا عهدهم دقمت تشكموا عهدهم عم تواجه هيا هولا سووج مقبلاي مي بلا مقبلاي مرزبل هوداتوس مي جلابت بشتا تشنغفا ايو تمت عم تواجه እጃቹን ብቻጫውን አጠገባቸው ያለ መቆም አይችልም አሁን መቆም አይችልም ደብተር ላይ ተደገመ በፎቶ ላይ ተደገመ በብር የተደገመ በጫት የተደገመ በቡና ውስጥ የተሰራ መርዝ በሚጠጣ ሻይ ውስጥ የተሰራ መርዝ አውጧቸው ኢየሱስ መቆም አይችልም የእግዚአብሔር እሳት ይያለፈ ነው እጃቹን ጫኑና ኢየሱስ ይያላጫውጁ አውጧቸው አውጧቸው የሚወርቁትን አውጧቸው 19 ሰዎች የጭንገፋ ሰንሰለት ተሰበረ ይለኛል 19 ሰዎች አንድ ይሄ እንደ መቆም አይችልም የእግዚአብሔር እሳት ይያለፈን ሁለት እለፍ
19 ሰዎች አምጣቸው የተሸከማቸው አምጣቸው ሚገርማቹ አንደኛው ሴት ላይ አለቃ መንፈስ ነው ያለው 19000 አጋንንት አለባት አለቃ መንፈስ ልብሷ ላይ ነው ተደገመው አለኝ የእግዚአብሔር መንፈስ መንፈሱ ጮሆ ይወርቃል አለኝ አንድ ሁለት ሰውነቷ እየተቃጠለ ነው 19000 ጭፍራ ነው በል አዎ ቀኝ ጡቷ ላይ ተቀመጠ መንፈስ ነው ተመቷል የበቀል መንፈስ ነው ውጣ ወደቀ ምንድነው እዛ ጋር ወደቀው አምጣው አምጣው አንድ ሌላ ሁለት አለቃ መንፈስ ነው ያየው አንድ ደግሞ የሞት መንፈስ ጮሆ ይወርቃል ጮሆ ይወርቃል የሞት መንፈስ ነው እባካችሁ ከኔ ጋር ጸልዩ እጃችሁን ጫኑና የሞት መንፈስ አለ አንድ ሊያሳብዳት ይወጣ ሊያሳብዳት ይወጣ ሊያሳብዳት 9 ጊዜ በጸጉሯ ላይ የተደገመ የሞት መንፈስ አው አውጣለ ያው ሳጋ ጅዋል አቲላባ ለሜንቶራባ የሚገርም ልጅ ነው የሚገርም መንፈስ አየው አንድ ሴት አለ እዚህ ጉባኤ ውስጥ በልጅ በልጅ በአራት ወር ልጅ ደም የተደገመባት በአራት ወር ልጅ በአራስ ቤት ባለ ልጅ ደም የተደገመባት የድግምት መንፈስ አለኝ ድግምት ነው ደሟን እየጠጣ ያለ መንፈስ ውጣጁናው ውጣ እግዚአብሔር ይገስጽ አይኗ ላይ ተቀመጥክ ጎሮሯ ላይ ተቀመጥክ ሆዷ ውስጥ ተቀመጥክ አመለጠች ይለኛል ናውጣጁና ናጩናውጣ አትወልድም ወልዳም አትስምም የሚል የበቀል መንፈስ አያለው የበቀል መንፈስ አንድ ጮሆ ይወርቃል ሁለት ሶስት ወደቀ ሶስት አቤት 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 ዙሪያ ሁሉ የሞት ሰንሰለት ታጥሮባት የቆመች ሁለት እግሯን ያቃጠላት ያለች የእግዚአብሔር መንፈስ እንዲበላት አለኝ በ323 ብር ተደግሞ የተሰጣት ቀኝ እጇ እሳት ሆኖ ያቃጠላት ያለ ወደቀ አዎ ከካሜራ ኋላ አለ ሌላም አለ ብር ላይ ተደገመ 4000 ብር የተደገመ የተሰጣት 4000 ብር የተደገመ ድግምት ያለበት ብር የተሰጠባ ነውጣ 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 በጌታ በኢየሱስ ስም ድግምት የት ነው ያለው ድግምት እንጸልይ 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 አጠገባችሁ ያለው ሰው ላይ አፍርሶ አንድ አፍርሶ ልቀቅ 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 ይያላችሁ ልቀቅ ከሶስት ሳምንት በፊት ቤት ተጠርታ ቆይ ስሙኝ አንዴ ከሶስት ሳምንት አንዴ በኢየሱስ ስም በለው አንዴ ከሶስት ሳምንት በፊት የሞት ትኬት የተቆረጠላት አንድ ነፍስ አለች እቺ መንፈስ ልምጣ አንዴ ባካችሁ ቤታቸው ጠርቶ ምግብ ያበሏት የእግዚአብሔር መንፈስ እንዲለኛል ያቅራታል እንደ ጮጋራዋ ያቃጥላታል ሰላም የላትም 3 ሳምንት ሙሉ እንቅልፍ አልነበራትም ራስ ምታት ከባድ ጭንቅላቷ ላይ ቁጭ ብሎ አያለው እባብ ተጠምጥሞ ጭንቅላቷ ላይ አያለው ምንድነው ስለ እግዚአብሔር እንዲያለ የቅናት መንፈስ ነው አለኝ የቅናት መንፈስ ነው አለኝ ቀኑባት ይለኛል የጌታዬ መንፈስ አሁን ከጉባኤው ጮሆ ይወርቃል እዩ እር ብሎ ጮሆ ይወርቃል የእግዚአብሔር እሳት መጥቷል 1 2 3 ናውጣ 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 አትገላትም አትገላትም ወደቀ አውጣልኝ አውጣልኝ አይ ይሄ ጎሮሮ ይዞ የተቀመጠ መንፈስ ያለው እሺ አንዴ ካጠገባቸው ያለው ሰው ወደቀ ብላችሁ ያዙልኝ ሶስት ጊዜ ጸጥ በሉ አንገታችሁን ቀና አይናችሁን ጨፍኑ በአጋንንትና በበሽታ ሰንሰለት ውስጥ ያሉ ጌታ ሆይ አሁን ወንድና ሴት ልጆች ነጻ ይውጡ እግዚአብሔር አለ የለም ዝም በሉ አንድ ደቂቃ 12 ሰዎች ይቀሩኛል 12 ሰዎች ሰርጀሪ የሚገቡ አሉ 12 ሰዎች ሰርጀሪ የሚገቡ ከአንገታቸው እስከ እምብርታቸው ውስጥ በሰውነታቸው ላይ ጠላት መርዝ የጫነባቸው መቆም አይችሉም አሁን የእግዚአብሔር መልአክ ይጥላቸዋል እዩልኝ 12 ናቸው ሰርጀሪ ክፍል ሲገቡዋል ያስጨነቃቸው ሰንሰለት ሲወርቃየው 12 ናቸው ቆጥራላው ሚወርቁትን ወደኔ አምጡል 12 ናቸው 12 ናቸው የበሽታ መናፍስቶች አንድ እቴ ለቀ ወንድም የለቀ ሂድ
لك أسرع ولتنا شو إكسابي هير منفسية تناعري أو تاج yes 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 يلب بشتا مسؤولية تكملة درت لا تكملة عند وطات زاري للي زادي سات لي قلاتنا آه يا عمل لتج أسي كنيكار تسبر أبلو تسبر أبلو لانتج جوش بيسوس ما سال في ستاو لانتج جا سال في ستاو